ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለአርብ ጥቅምት 11 2015 ረፋድ ያገኘናችሁን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸው ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ተማሪ ጽጌረዳ ግርማይን በስለት ወቅቱ የገደለው ተማሪ በሁለት ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ አድርጓል። የጋሞ አካባቢ ከፍተኛ ፍርድ ቤት ከዚህ ቀደም ተከሳሹ በ17 ዓመት ጽኑ እስራት እንዲቀጣ ወስኖ ነበር። የደቡብ ክልል ጠቅላይ ፍርድ ቤት የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይን በስለት ወቅቱ የገደለው ተማሪ በሁለት ዓመት ጽኑ እስራት እንዲቀጣ መወሰኑን የጋሞ ዞን ኮሚኒኬሽን ጽህፈት ቤት አስታውቋል። የጋሞ ዞን ፍትህ መምሪያ ኃላፊ ሽመልስ ጮራ እንደገለጹት የወንጀሉ አድራጊና ተደራጊ ቀደም ሲል የአርባ ምንጭ ዩኒቨርሲቲ ተማሪዎች እንደነበሩ አስታውሰዋል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም፣ ሌላ ፍቅረኛ ይዛ ውጭ ልትወጣ ነው በሚል ስሜት ተነሳስቶ የተማሪ ጽጌረዳ ግርማይን አካል 9 ጊዜ በስለት ወጋግቶ የመግደል ወንጀል ፈጽሟል። በቀድሞ አጠራር የጋሞ ዞን አቃቤ ሕግ የመሰረተውን የወንጀል ክስ ተመልክቶ ግራና ቀኙን ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል ሰኔ 19 2014 በዋለው ችሎት በተከሳሽ ላይ 17 ዓመት ጽኑ እስራት ቅጣት መወሰኑ ይታወቃል። የዞኑ አቃቤ ሕግ በከፍተኛ ፍርድ ቤት ውሳኔ ቅር በመሰኘቱ ይግባኙን ለደቡብ ክልል ጠቅላይ ፍርድ ቤት አቅርቦ ሲከታተል መቆየቱንም አቶ ሽመልስ ተናግረዋል። የክልሉ ጠቅላይ ፍርድ ቤት በበኩሉ የጋሞ አካባቢ ከፍተኛ ፍርድ ቤት የበየነው የቅጣት ውሳኔ ከተፈጸመው ወንጀል አኳያ ተገቢነት ያለው ሆኖ ባለመገኘቱ የስር ፍርድ ቤቱን ውሳኔ አሻሽሎ ሰሞኑን በዋለው ችሎት በተከሳሽ ላይ የ22 ዓመት ጽኑ እስራት የቅጣት ውሳኔ ማስተላለፉን አስታውቋል። ወደ ተከታዩ መረጃችን እንለፍ። በቀጣዮቹ 2 ሳምንታት የኢትዮ ኬንያ የኃይል ማስተላለፊያ መስመር ስራ ይጀምራል ተብሏል። የኢትዮ ኬንያ ባለ 500 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር በቀጣዮቹ 2 ሳምንታት ውስጥ ኃይል ማስተላለፍ እንደሚጀምር የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ኢትዮጵያ ለኬንያ ከዚህ ቀደም የኤሌክትሪክ ኃይል ለመሸጥ ስምምነት መፈጸሟ ይታወሳል። በመጨረሻም በማላዊ ጅምላ መቃብር ከተገኘ በኋላ የአገሪቱ ፖሊስ 72 ኢትዮጵያውያንን ይዟል። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የአገሪቱ ፖሊስ 72 ኢትዮጵያውያንን ማሰሩን ገልጿል። የማላዊ ፖሊስ 72ቱን ኢትዮጵያውያን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላ ነው። በማላዊ ሰሜናዊ ግዛት በምትገኘው ካሮንጋ ግዛት የሚገኝ ጥብቅ ደን ውስጥ ተደብቀው የተገኙትን ኢትዮጵያውያን ፖሊስ መያዙንም ገልጿል። በተያያዘም 10 የማላዊ ዜጎች ኢትዮጵያውያን ስደተኞችን በማዘዋወር እጃቸው እንዳለበት ተጠርጥረው በቁጥጥር ስር እንደዋሉም ፖሊስ አክሏል። ከሁለት ቀናት በፊት ምዚምባ በተባለ ማላዊ ግዛት በሚገኝ ጥብቅ ደን ውስጥ የ25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር መገኘቱ መነገሩ አይዘነጋም። በጉዳዩ ላይ የተናገሩት የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር መለስ አለም ኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው ብለዋል። አምባሳደር መለስ አለም በክስተቱ ሀዘን እንደተሰማቸው ገልጸው የምርመራውን ውጤት ለህዝብ ይፋ እንደሚያደርጉም ተናግረዋል። 72 ኢትዮጵያውያን ስደተኞች በፖሊስ የተያዙት የጅምላ መቃብሩ ከተገኘበት 300 ኪሎ ሜትር ርቆ በሚገኘው ጥብቅ ደን ውስጥ ተደብቀው ነው። የአካባቢው ወጣቶች ማር ለመቁረጥ ወደ ጥብቅ ደኑ ሲገቡ አስክሬኖቹ እንደሸተቷቸው፣ ከዚያም የተለያዩ የሰውነት ክፍሎችን እንዳገኙ ተገልጿል። ወጣቶቹ ያዩትን ለአካባቢው ሽማግሌዎች ካሳወቁ በኋላ ሽማግሌዎቹ ለፖሊስ አስታውቀው የጅምላ መቃብሩ እንደተገኘም ተገልጿል። ይህ በሆነ በማግስቱ በዛው አካባቢ ሌላ የጅምላ መቃብር ተገኝቷል። በሁለተኛው የጅምላ መቃብር 4 ሰዎች ተገኝተዋል የተባለው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዚያ ጉዳዮች ቤት
እዛ ጉዳዮች ቤት ነው።